ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በሌላ ቪዲዮ መጥቻለሁ። በዛሬው ቪዲዮ ላሳያችሁ የፈለኩት ምንድነው ማይክሮሶፍት ወርድን እንዴት መጠቀም እንደምንችል ነው ማለት ነው። በተለይ ለጀማሪዎች ከመጀመሪያው ጀምሮ ለማሳየት ሞክራለሁ። እንደዚሁም ትንሽ ልምዱም ያላችሁ ብታዩት ጥሩ ነው ማለት ነው። ምክንያቱም አዳዲስ ነገሮችንም እዚህ ማይክሮሶፍት ወርድ ላይ ለማውራት ሞክራለሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። በዚሁ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንደምትመለከቱ እዚህ ጋር የተለያዩ በፕሌይሊስት ከፋፍዬ ያስቀመጥኳቸው የሚጠቅሟችሁ ቪዲዮዎች አሉ ማለት ነው። እነሱንም መመልከት ትችላላችሁ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? እንደምታዩት ወርድ ላይ ነው ዛሬ ልንሰራ የፈለኩት። ስለዚህ ወርድ መጀመሪያ አንደኛ እንደምትመለከቱት እዚህ አሁን እንትን ላይ ፊል ላይ ካረጋችሁት ኦር ደግሞ እንደዚህ ፊት ለፊት ላይም እዚህ ጋር ሾርት ከት ላይም ካስቀመጣችሁ ቀጥታ መክፈት ትችላላችሁ ማለት ነው። ምክንያቱም አብዛኛዎቹ ኮምፒውተሮች አላችሁ ማይክሮሶፍት ወርድ እንትን ካስጫናችሁ ሶፍትዌሩ እንዳለ ይኖራሉ እና ኤክሴል እና ፓወርፖይንት አንድ ላይ ይገባሉ ማለት ነው። ስለዚህ ሌላው ምርጫ ምንድን ነው? ፊት ለፊት ከሌለ የምታደርጉት እዚህ ጋር ትመጡ እና ሰርች ባር ላይ ሰርች ማድረግ ይቻላል ማለት ነው። እዚህ ጋር ትመጣላችሁ፣ ዜን ሰርች ታደርጋላችሁ ማለት ነው። እንዲህ ሰርች ሲመጣላችሁ እዚህ ጋር ወርድ ብላችሁ ኦር ደግሞ ማይክሮሶፍት ወርድ ብላችሁ ኤዲት ታደርጋለህ ማለት ነው። ትጽፉለታላችሁ ያመጣላችኋል ማለት ነው። እንደምታዩት እዚህ ጋር ማይክሮሶፍት ወርድ አፕ ይላል ማለት ነው። ዜን እሱን ክሊክ ባደርገው አሁን መክፈት እችላለሁ ማለት ነው። ሌላው መክፈቻ መንገድ ደግሞ ምንድን ነው? እዚህ ጋር ትመጣላችሁ ባዶ ቦታ ላይ ማለት ነው። ዜን ራይት ክሊክ ታደርጋላችሁ። ራይት ክሊክ በምታደርጉበት ጊዜ የሚዘረጉ የተለያዩ ምርጫዎች ይመጣሉ፣ ትመርጣላችሁ ማለት ነው። እንደምትመለከቱት አሁን እዚህ ጋር የተለያየ ምርጫዎች አሉ። ኒው ጋር ትመጡና ኒው ጋር መታችሁ ወርታችን እንደዚህ ብታረጉት በጣም ብዙ ዝርዝሮች አሉ ማለት ነው። እንደምታዩት ፓወርፖይንት አለ፣ እዚህ ጋር ደግሞ ማይክሮሶፍት ወርድ ወይም ደግሞ እኛ እየፈለግን ያለ ነው አለ ማለት ነው። ስለዚህ እሱንም ክሊክ ባደርገው መክፈት ችላለሁ ማለት ነው። ስለዚህ አሁን እዚህ ጋር ተከፍቶልናል። የተከፈተውን እንቀጥል። ይህን ለመጠቀም መጀመሪያ ምንድን ነው የምናደርገው? ስትጀምሩ እንደምታዩት የተለያዩ ቴምፕሌቶች አሉ ማለት ነው። ለሌተር የሚሆኑ እንደምታዩት እዚህ ጋር በጣም ብዙ ምርጫዎች ነው ያሉት ማለት ነው። ስለዚህ ምን ታደርጋላችሁ? ሞር ከፈለጋችሁ ደግሞ ሞር ቴምፕሌት የሚለውን ነክታችሁ ኦንላይንም ሰርች ማድረግ ይቻላል ማለት ነው። ለዛሬ ግን እኛ ብላንክ ዶክመንት ላይ እንስራ። ስለዚህ ብላንክ ዶክመንት ላይ መታችሁ ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉ እንደምትመለከቱት ባዶ ፔጅ ይከፈትላችኋል ማለት ነው። አሁን እዚህ ላይ ነው ስራችንን የምንሰራው ማለት ነው። እሱም ከመስራታችን በፊት ግን እዚህ ጋር ስላሉት አይከኖች የተወሰነ ነገሮችን ለማለት እንሞክር። እንደምታዩት እዚህ ጋር ሆም ነው። ሆም ላይ አሁን ለምሳሌ ፎንት ማስተካከል ትፈልጉ፣ ከለሮች፣ የተለያዩ እንትኖች ሆም ላይ ነው የምታገኙት ማለት ነው። እንዲሁም ደግሞ ከውጭ ኢንሰርት ማድረግ ብትፈልጉ ለምሳሌ ፎቶዎች ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ኦዲዮ ሊሆን ይችላል ወርዳችሁ ላይ እንዲገባላችሁ ኢንሰርት ማድረግ ብትፈልጉ ኢንሰርት ጋር ትገባላችሁ ማለት ነው። ኢንሰርት ጋር ስትመጡ የተለያዩ የሚዘረጉ እንትኖች ይመጣሉ ማለት ነው። እዚህ ጋር እንደምትመለከቷቸው ሪበን ይባላሉ። ለምሳሌ ቴብል ለማስገባት ፒክቸሮች፣ እዚህ ጋር ደግሞ ዊኪፒዲያ ሰርች አድርጋችሁ ከውጭ ለማስገባት ማለት ነው። የተለያዩ ሲምቦሎች ምርጫዎች አሉ ማለት ነው። ቪዲዮ ሁሉ ማስገባት ይቻላል ማለት ነው። ኢንሰርት ጋር ከመጣችሁ ቪዲዮ ሁሉ ማስገባት ትችላላችሁ ማለት ነው። ስለዚህ ሌሎቹ ደግሞ ድሮ ዲዛይን እያለ የተለያየ እንትኖች አሉ፣ በሂደት የምናያቸው ይሆናል ማለት ነው። አሁን ቀጥታ ስራውን እንጀምራለን ማለት ነው። ለምሳሌ አሁን ብዙ ጊዜ ወርድ የምንጠቀመው ሪፖርት ለማዘጋጀት ሊሆን ይችላል፣ ወርክሽቶችን፣ እንዲሁ ሃንዳውቶችን በጣም በጣም ጠቃሚ እንትን ስለሆነ ለምሳሌ ከፋፍለን መጠቀም ከፈለግን ለምሳሌ ዙሪያውን እንደ ሩለር ነገር ወይም ደግሞ ማስመሪያ ነገር እንዲኖርልን ከፈለግን ምንድን ነው የምናደርገው? ሰርች ባር ጋር ትሄዳላችሁ። እዚጋ ቴል ሚ ዋት ዱ ዩ ዋንት ቱ ዱ ይላችኋል። ማንኛውም እዚጋ ፊት ለፊት ያጣችሁትንና እናንተ ግን ማስገባት የፈለጋችሁት ነገር ካለ እዚጋ መታችሁ ጽፋላችሁ ማለት ነው። እዚጋ ክሊክ አደርግና ጽፍለታለሁ። እኔ አሁን ለምሳሌ የፈለግኩት ማስመሪያ ነው፣ ሩለር እለዋለሁ ማለት ነው። አሁን ሩለር ስለው እዚህ ጋር እንደምታዩት ሾ ሩለር የሚል ምርጫ መጥቶልኛል። ክሊክ አደርግበታለሁ ማለት ነው። ስለዚህ
ክሊክ ሳደርግበት ያመጣልኛል ማለት ነው። ያው እንደምትመለከቱ በዚህ ጋር ማስመር ያስገብቱልኛል፣ በዚህ ጋር ማስመር ያስገብቱልኛል። ስለዚህ በኋላ በምንጽፍበት ጊዜ መከፋፈል ከፈለኩኝ መርጅ ያረኩኝ በዚህ እነዚህ እንደልኬት ያገለግሉኛል ማለት ነው። እንደምታዩት አንድ በሴንቲሜትር ከፍሎልኝ ይሄው እንደዚህ አድርጎታል ማለት ነው። ስለዚህ አሁን መጻፍ እንጀምር ማለት ነው። እስኪ ለምሳሌ እንትን ለማዘጋጀት ነው ወርክሾፕ ነው ምን እናዘጋጀው ብለን بنናስብ ለምሳሌ ማለት ነው። ስለዚህ እዚህ ጋር ስም እንጻፍ ለምን ስም እንጻፍና ኔም እንበል ዘይ ወደ ቀጣዩ እንትን ለሚሄድ ከፈልጋችሁ ኢንተር ትላላችሁ። ኢንተርን ስትነቁት እንደምትመለከቱት ከስር ሆኖልኛል ማለት ነው። እዚህ ጋር ደግሞ ግሩፕ ብዬ ብጽፍ ጻፍኩኝ። ስለዚህ ይሄን አረግን። ቀጣይ ላይ ደግሞ ሆነም ኢንተርንልና እዚህ ጋር ታይትሉን መጻፍ ብፈልግ ማለት ነው። ለምሳሌ ታይትላችን ዋይልድ አኒማልስ ቢሆን ዋይልድ ቢሆን አኒማልስ አርኩኝ ማለት ነው። ራስ እንደምታውቁት ጎላ ማለትም አለበት። ስለዚህ እሱን ጎላ ለማድረግ ምንድነው እናረጋው? የተለያዩ ምርጫዎች ይኖሩናል ማለት ነው። አንደኛ ይሄኛው እንደዚህ ማርክ ታድርጉታላችሁ። ልክ ማርክ ስታረጉት እዚህ ጋር እነዚህ እንትኖች ይመጣሉ ማለት ነው። ይሄን እንትን ይዘረጋላችኋል። እዚህ መጣችኋል፣ ፎንቱን ትቀይራላችሁ ከፈልጋችሁ። አሁን ጎላ እንዲል ከፈለኩ እዚህ ጋር መጥቼ ቦልድ ለዋለሁ። እንደምታዩት ተለቀውሏል ማለት ነው። እዚህ ጋር ቁጥሩን ደግሞ ከፍ ለማድረግ ሳይዙ እዚህ ጋር እንደምታዩት እንደ ምርጫችሁ አሁን ለምሳሌ 22 ባረገው ጎላ ብሏል ማለት ነው። ይሄ ነገር ግን ምን እንዲሆንልኝ ፈልጋለሁ? ሴንተር ላይ ራስ ስለሆነ ማለት ነው። ሆም ጋር ተመጣላችሁ። ሆም ጋር ከመጣችሁ በኋላ ይሄን ማርክ ካረኩት በኋላ እዚህ ጋር እንደዚህ እዚህ ጋር የተለያዩ ምርጫዎች አሉ ፓራግራፍ የሚለው ጋር ስትመጡ ማለት ነው። እነዚህን ስነኳቸው ራሱ ያስተካክለዋል ማለት ነው። አሁን እዚህ ጋር ሴንተር ላይ አርግልኝ ብለው እዚህ ጋር ጽሑፉ እንደምታዩት ከስር ይሄን ስነካበት እዚህ ጋር ባረስ አረገው ሴንተር የሚል እንትን አለ ማለት ነው። ሴንተር ኦር ኮንትሮል ኢነካ ያለ ነው። እኔ ግን ሴንተር የሚለውን እዚህ ጋር ስነካው ጽሑፉን አውጥቶ ሴንተር ላይ ያደርገዋል ማለት ነው። ኦር ደግሞ ምን ማድረግ ትችላላችሁ? አሁን ይሄን ልመልሰውና እዚህ ጋር ነው ያለው። ለምሳሌ እዚህ ጋር ሄዲንጎች አሉ ትሰጡታላችሁ። ለምሳሌ በራሱ ጊዜ ያስተካክለዋል ማለት ነው። ኖርማል አለ እዚህ ጋር ሄዲንጎች። አሁን ሄዲንጓን ብለው ሄዲንጓን ብትሉት ራሱ ራስ አንደኛ ላይ ያረገው ስለሆነ በዚህ መልኩ ይጽፋል። እዚህ ጋር ማለት ቀያይራላችሁ እንደፈልጋችሁ ማለት ነው። እዚህ ጋር ወረድ ብትሉ ብዙ ምርጫዎች ታገኛላችሁ ማለት ነው። እንደሚስ እንትናቸው ሄዲንግ አርግልኝ ይያርኩት ነው ማለት ነው። ስለዚህ ይሄን ፈለኩኝ መልሰውን እንደምታዩት አስመሮታል ማለት ነው። የተለያየ ምርጫ አለ እንዳልኳችሁ። አሁን ይሄን ለመልሰውና ቀደም ባደረኩበት ላድርገው ማለት ነው። ይሄን ነክቼ ሴንተር ላድርገው ዜ ራሱን በዚህ መልክ አስተካክሎልኛል ማለት ነው። ኢንተር ልበልና አሁን መጻፍ የፈለኩት ነገር ደግሞ ለመጻፍ ከፈለኩኝ ለምሳሌ አሁን እንዳያችሁት እዚህ ጋር አርጌ ለመጻፍ እየሞከርኩ ነው። እዚህ ጋር አርጌ በመጽፍ ጊዜ የት ነው የሚጽፈው? እዚህ ጋር ብቻ ነው የሚጽፈው ማለት ነው። እኔ ግን የፈለኩት ከየት እንዲጀምርልኝ ነው፣ ከዚህ ጋር እንዲጀምር ነው። እንደ አይነት ችግር ሲያጋጥማችሁ ምን ታደርጋላችሁ? እንደምታዩት ቺ ቦክስ በርታለች። ይሄኛውን አክቲቭ አደረገውና አሁን ከዚህ ጋር ይጀምርልኛል ማለት ነው። ዜና አሁን እዚህ ጋር የሆነ ጽሑፍ አለ ብዬ ባስብና እንጻፍ ለምሳሌ እዚህ ስር እንትኑን እንቀንሰው ከርዕሱ እኩል እንዳይሆንብን ይሄኛውን ወደ 12 ልመልሰውና ቦልድ የሆነው ይጥፋ። ዜና አሁን ይሄን ነገር ስፔስ መስጠት ስፈልጉ ከታች ያለውን ስፔስ ባሩን ነገር ትነኩታላችሁ። ዜና ስፔስ ይሰጥላችኋል ማለት ነው። ወደ ታች መውረድ ስፈልጉ ኢንተር። ያው ለፍጥነት ነው እንዲህ አይነት ጽሑፍ እየጻፍኩ ያለሁት ለእናንተ ቶሎ ለማሳየት። ኢንተር እያደረጋችሁ በዚህ መልክ ትጽፋላችሁ ማለት ነው። ለምሳሌ ሌላ ፓራግራፍ ላይ ደግሞ መጻፍ የምትፈልጉት ካለ ወረድ ትሉና ትጽፋላችሁ ማለት ነው።
ስለዚህ ይሄን ጽሑፋችን ብለን እናስብ እንደነ ጽሑፍ አዘጋጀን እንደነ ጽሑፍ ካዘጋጀን በኋላ ደግሞ የተለያዩ ፎቶዎችን ማስገባት ፈልገን ብንል እንዴት እንደምናስገባ አብረን እናያለን ማለት ነው። ፎቶ ለማስገባት ምድርም ታረጉት ኢንሰርት ጋር ተመጣላችሁ ዘይ ኢንሰርት ጋር ተመጣጣችሁ በኋላ ኢንሰርት ፒክቸር ይላል ማለት ነው። እዚህ ጋር እንደምታዩት ይሆንና ኢንሰርት ፒክቸር ስትሉ ወደ ፎልደራችሁ ይወስዳችኋል ወይ ደግሞ ምርጫ ይሰጣችኋል ዲስ ዲቫይስ ነው ወይስ ኦንላይን ነው ይለኛል። እኔው ለምሳሌ ከራሴ ጋር ነው ያወረድኩት ካለ ከራሴ አልበልዛ ደግሞ ኦንላይን ላይ ገብተም ሰርች አርግ ይለኛል። እዚህ ጋር አሁን ለጊዜው ካስቀመጥኩት ፎቶ ካለ አመጣለሁ ማለት ነው ከስራችሁ ጋር የሚሄድ ማለት ነው። በጋጣሚ ያሁን እንትን ያስቀመጥኩት የለም ወይ ሌላ ፎቶ ልጠቀም ካልሆነ ደግሞ እዚህ ጋር ምን ማድረግ ይችላልው አንድ ፎቶ ማውረድ ይችላልው ማለት ነው። ለምሳሌ ወይልድ አኒማልስ ነው የፈለኩት እሺ አንደኛው ልጠቀም። ብዙ ጊዜ እንደምላችሁ ቪዲዮ ማንኛውንም እንደዚህ ቪዲዮ ሰሩ ከእንትን ኮፒራይት ፍሪ ሆኑ ምስሎችን መጠቀም ይተበቀባችኋል ማለት ነው። ለምሳሌ ቺንቃጭን ያገኘው ክሬቲቭ ኮመንስ ተገብቼ ነው ኮፒራይት ምንም ክሌም የላትም ማለት ነው። ስለዚህ ሷን አወርድና አስገባታለሁ ማለት ነው። እሺ አሁን ቀጭን ያወርዳለች እዚህ ንምጣና ወርዳችን ጋር እናምጣት ማለት ነው። ዳውንሎድ ጋር ነው ማገኛት ዳውንሎድ ጋር እንምጣና ኢንሰርት ትሉታላችሁ የምትፈልጉትን ምስል ከመረጣችሁለት በኋላ ኢንሰርት ትሉታላችሁ ማለት ነው። እንደምትመለከቱት ይሄው ምስል አስገብተናል ምስሉን የምትፈልጉት ቦታ ጋር ትወስዱታላችሁ ማለት ነው። እንደምታዩት እንዲህ ያረጋችሁ መውሰድ ትችላላችሁ ማለት ነው። ግን ለመውሰድ ስትፈልጉ የሚያጋጥማችሁ ችግር አለ ስለሆነ አሁን አብረን ለመፍታት እንሞክራለን። እንደምታዩት ሳይዙን ማሳደግም ማሳነስም ይችላል ነገር ግን አሁን ይሄን ምስል እዚህ ጋር እንዲሆን አልፈልግም ቦታ ልቀይረው ብዬ እንደዚህ እንትን ባረገው ሬንትን ለስላይድ ለማድረግ ፈልግ እሺ አይለኝም ማለት ነው። ስለዚህ እሱ እንዲሆን ምንድነው ታረጉት የመጀመሪያው ምርጫ እዚሁ ጋር እንዳለ እዚህ ጋር ምርጫ አለች እሷን ተነካዋታላችሁ ማለት ነው። ክሊክስ ታረጓት ምርጫ ይሰጣችኋል ምርጫው ጋር ትገቡና ለምሳሌ እንደዚህ ያረጋችሁት ትሞክሩ ይሄ ስኩዌር ነው እዚህ ጋር ደግሞ ታይት የተለያየ ምርጫ አለው ማለት ነው። እዚህ መጣችሁ አሁን እዚህ ጋር እንደምትመለከቱት የተለየ ምርጫ አለ ማለት ነው። ከነዚህ አንዱ ብትነኩ ወደ ፈለጋችሁት ሮቴት ለማድረግ ወይ ደግሞ ለማዟዟር ፍቃድ ታገኛላችሁ ማለት ነው። እንደምታዩት ክሊክ ካረኩት በኋላ ይሄው እንደፈለኩ መጠቀም ይችላል። አሁን የመረጥኩለት ምንድነው ከጽሑፉ ጀርባ እንዲሆንልኝ ነው የመረጥኩት ማለት ነው። እንደምታዩት አሁን ጽሑፉ ከላይ ነው ያለው ስዕሏ ደግሞ ከስር ገብታለች ማለት ነው። ወር ደግሞ ከፊት ለፊት ብቻ እንዲሆን ከፈለጋችሁ እዚህ የመርጣችሁ እንትኑ መቀየር ነው ማለት ነው። አሁን እንደምትመለከቱ ስዕሉ ከላይ ነው ጽሑፉ ግን ከስር ነው አይታይም ማለት ነው። እኛ ግን የፈለግነውን ከስር ከሆነ ይሄን ተነካላችሁ ከፊት ለፊቱ ከሆነ የተለያየ ምርጫዎች አሉ ማለት ነው። እንደምትመለከቱ አሁን ከፊት እንዲሆን ያረኩት ነው ማለት ነው። ሌላ ምርጫ ደግሞ ምን አለ ለምሳሌ እዚህ ጋር መታችሁ አሁን ባልካችሁ መንገድ ስዕሉን ማስተካከል ትችላላችሁ። ሁለተኛው ደግሞ እዚሁ ስዕሉ ላይ መታችሁ ራይት ክሊክ ታደርጋላችሁ። ራይት ክሊክ ካደረጋችሁ በኋላ እዚህ ጋር ራፕ ቴክስት የሚላል እሱ ጋር ስትመጡ አሁን የሰራናቸው ምርጫዎች እንዳለ ታገኛላችሁ ማለት ነው። አሁን እንደምታዩት ይሄ የቀደሙ ነበር ኢንላይን ዊዝ ቴክስት ይላል ስኩዌር ይላል ታይት ስሩ ቶፕ ኤንድ ቦተም ከላይና ከታች ላርገው ወይ ይያለኝ ነው ማለት ነው። ስዕሉን እንደምትመለከቱት እዚህ ጋር ቢሃይንድ ዘ ቴክስት ከስዕሉ ጀርባ ላርገው ወይ ያለኝ ነው ምርጫ ይሰጣችኋል ማለት ነው። ያው ስለዚህ አሁን እኔ ከጀርባ ይሁን ከፈለኩኝ ምንድነው ማድረገው ቢሃይንድ ዘ ቴክስት ባለው ማለት ነው። ስለዚህ አሁን ቢሃይንድ ዘ ቴክስት ጽሑፉን አይሸፍንባችሁም ግን ደግሞ ቀጭኗ ከውስጥ እየታየች ነው ማለት ነው። ሳይዙን ማሳደግ ከፈለኩኝም እዚሁ ማሳደግ እችላለሁ ማለት ነው። ወርዝክ ማረከ ከፈለኩ ወርታች አረጋታለሁ ማለት ነው። ለምሳሌ ስዕሏ ላይ የተወሰነች ስራ ስለምንሰራ እሱ ላይ ለማሳየት ልሞክር። ለምሳሌ እዚህ ስዕል አለች አይደል ትንሽ ዝቅ እናርጋትና እዚህ ጋር
እሷን መቀየር ከፈለጋችሁ ባክግራውንድ ሊሆን ይችላል ስለዚህ ኢፌክቶች ስዕሉ ላይ መጠቀም ከፈለጋችሁ ምንድን ነው ታረጉት ስዕሉ መጀመሪያ ክሊክ ታረጋላችሁ ክሊክ አረጋላችሁ በኋላ ፎርማት ጋር ነው የምትሄዱት ማለት ነው ፎርማት ጋር ሄዳችሁ ታስተካክላላችሁ ማለት ነው እንደምታዩት ዲዛይን ጋር መጥቼ ፒክቸር ፎርማት እንዳለ ፒክቸር ፎርማትን በስነካው ስለዚህ ምርጫ ይሰጠኛል ሪሙቭ ባክግራውንድ ከፈለኩኝ አሁን በነካው ባክግራውንዱ ያጠፋዋል ማለት ነው ባክግራውንዱ አጥፋ ያልኩት ነው እንደምታዩት ባክግራውንዱ ይቀየራል ማለት ነው ኮንትሮል ዜድ አድርጌ ወደ ነበረበት መመለስ ይችላልው እንደገና ከለሩ ማስተካከል ይችላልው በፈለኩት ተነዩን ጭንቀጭ ነው እንዲያረኩኝ እዚህ የነካከው የተለያየ ከለር እንድታመጣ ማድረግ ይችላልው ማለት ነው ሌላው ደግሞ ከለር አጀስትመንት መስራት ይቻላል ከለር አጀስትመንትም እዚሁ መስራት እንችላለን ማለት ነው እዚህ ያሳያችኋለሁ ጥሩ ይያረጋችሁ መቀየር ይቻላል ማለት ነው ሌላው ደግሞ ለምሳሌ የምታስገቡት ስዕል ፍሬም እንዲኖረው ከፈለጋችሁ እዚህ ጋር ይሄን ብነካው ፍሬም ይሰራልኛል ማለት ነው በጣም ብዙ አይነት ምርጫዎች ያሉት እዚህ ጋር ሻዶ ነገር ነው ወደታች እሱ ሻዶ እንዲኖር ነው ያረጋው እኛ ግን ለጊዜው ፍሬም ላይ እናርገው በፍሬሙ ያምራል ዜን ፍሬም ካነካችሁ በኋላ የምትፈልጉት ካነካችሁ በኋላ ውጪ ላይ ሄዳችሁ ክሊክ ስታረጉ የሰራችሁት ነገር ላይ አፕሊኬብል ያረጋዋል ማለት ነው ስለዚህ ጽሑፍ አስገባ እንደገና ደግሞ ይሄን ምስል ማስገባት ቻለን ማለት ነው ወደ ቀጣይ ፔጅ መሄድ ደግሞ ብትፈልጉ ድሩም ታረጉ ኢንተር ያላችሁ መውረድ ይቻላል ማለት ነው ኦር ደግሞ ኔክስት ፔጅ ብላችሁ ምስል ማስገባት ይቻላል ማለት ነው ለምሳሌ እዚህ ጋር አሁን ክሊክ ባረጋውና ኢንተር ያልኩ ፔጅ አዲስ ፔጅ መጣልኝ ማለት ነው ሁለተኛ ፔጅ ላይ ደርሻለሁ ማለት ነው ቀደም ያላሳየዋችሁ አሁን ይሄን ጠበብ ሰፋ እንዲከፈልጋችሁ እዚህ ጋር መጣችሁ ወደ ጎኑ ተረጉት ሰፋ ጣም ከሰፋባችሁ ደግሞ በዚህ ያስተካከላችሁ መጠቀም ይቻላል ማለት ነው ብዙ ጊዜ 100 ላይ አድርጋችሁ ተጠቀሙ ጥሩ ነው ማለት ነው ሁለት ፔጅ አዘጋጀን ሁለት ፔጅ እንዲሆን እዚህ ጋር ጽሑፍን ተንብልበት አሁን ሁለት ፔጅ የሚሆን ወርድ አዘጋጅተናል ማለት ነው ይሄን ይመስላል ማለት ነው ሌላው ደግሞ ለምሳሌ ሲምቦሎች ማስገባት ከፈለጋችሁ ለፕሬዘንቴሽንም ሊሆን ይችላል አስተማሪዎችም ተማሪዎችም ብትሆኑ የተለያዩ ሲምቦሎች ያስፈልጓችኋል ለምሳሌ በቀስት ለማመልከት ከፈለጋችሁ ኦር ደግሞ የተለያየ ሲምቦል ማስገባት ከፈለጋችሁ ኢንሰርት ጋር ተመጣላችሁ ኢንሰርት ጋር ከመጣችሁ በኋላ ሼፕስ የሚለው ጋር ተመጡና የተለያዩ ሼፖች ውስጥ ትመርጣላችሁ ማለት ነው ለምሳሌ እኔ ቀስት ልምረጥ ቀስት መረጥኩኝና እንደምትመለከቱት ካርሰሩ አሁን ዝግጁ ሆናለች ማለት ነው ዝግጁ ሆናለች እንትን ለማሳየት ስለዚህ የፈለጋችሁት ቦታ ካረጋችሁት በኋላ እንደምታዩት ወደ ፈለጋችሁት አንግል መስራት ትችላላችሁ ማለት ነው ስለዚህ እኔ አሁን ይሄኛውን በቀስት ነው ማሳየት የፈለኩት ግን እዚህ ጋር መጣውና ቀስቱን ለቀዋለሁ ማለት ነው ስለቀው እንደምትመለከቱት ቀስት መስራት ይችላል ከለር ምረጥ ይላችኋል የፈለጋችሁትን ከለር ታረጉለታላችሁ አሁን ቀይ ባረገው ቀይ ላይ ክሊክ አረጋለሁ እንደምታዩት ቀይ እንትን ሰርተናል ማለት ነው ቦታ መቀየርም ትችላላችሁ ሳይዙን ከፍ ዝቅ ማድረግም ይቻላል እንዲህ ቦታ ሮቴት ያደርጋችሁ መቀየር ትችላላችሁ ማለት ነው ከዛ ከስሩ ጽሑፍ ማስቀመጥ ትችላላችሁ በቀስት ያመለከታችሁት ነገር ላይ ማለት ነው ስጨርሱ ክሊክ ነው ባዶ ቦታ ላይ ክሊክ ስታረጉ የሰራችሁትን ነገር ይቀመጣል ማለት ነው እና ከቀስትም ውጪ በጣም ማአት ሲምቦሎች ነው ያሉት እየመረጣችሁ ሼፖች ነው ያሉት እንደምትመለከቱት እየመረጣችሁ አሁን እዚህ ጋር ሰፋ ያለው ሩ አለ እሱም እንደምትመለከቱት እንዲያረጋችሁ ማስቀመጥ ይቻላል ማለት ነው እንደምታዩት አሁን ይሄ ሳይዙ ለመቀነስም ለማደግም ዝግጁ እንዲያረጋችሁ ከፍ ዝቅ ያረጋችሁ የምትፈልጉትን ጽሑፍ ከስሩ ማስቀመጥ ትችላላችሁ እዚህ ጋር ከለሩ የዚህን ከለር መቀያየርም ይቻላል አሁን ሳይዙ ለምሳሌ እንዲዳርገው የምትፈልጉት ቦታ ይመስርኩኝ ከለሩን ቀይራለሁ ያስፈለገ ጽሑፍም ከስሩ ማስቀመጥ ይቻላል ማለት ነው ይሄን ሁሉ ካረግም በኋላ ለምሳሌ ስታንዳርዱን መጠበቅ አለበት ስታንዳርዱን ለመጠበቅ ደግሞ ብዙ ጊዜ አሁን ፎንታችን ታይምስ ኒው ሮማንስ ላይ መሆን አለበት እንዲሁም የሳይንረንቶችም የፎንት ሳይዞችም ስለሚኖሩ ኮንትሮል ኤ ብንለው አሁን ሁሉንም ነገር ይመርጥልናል ማለት ነው እዚህ ሰራነው ነገር እንዳለ ሲመርጥልን እዚህ ጋር አሁን ሄደን ጽሑፉ ምን ማድረግ እንችላለን ታይምስ ኒው ሮማንስ ላይ ማድረግ እንችላለን ማለት ነው እዚህ ጋር የተለያዩ ፎንቶች አሉ የኢትዮጵያን ፎንቶች ጨምሮ ስለዚህ እኛ አሁን ታይምስ ኒው ሮማን እንዲያርጋችሁ መፈለግ ትችላላችሁ ከበዛባችሁ ደግሞ እዚህ ጋር መታችሁ ሰርች ማድረግ ይቻላል ማለት ነው ሰርች ባርጋ ትመጡና
ለምሳሌ ታይምስ ልበለው ነው አክቲቭ ሆኖ ለኛ ተርበዋሉ ጽሁፉን እንዳለ ሆኖ ታይምስ ኒው ሮማንስ አድርጎልኛል ማለት ነው። እሺ ሌላው እዚህ ጋር አሁን ለምን ተንጋ ሳላሳያችሁ ያለፍኩት እዚህ ሼፕ ላይ ማለት ነው። ሼፕ ስናስገባ ኦር ደግሞ ኢሜጅ ስናስገባ ለምሳሌ እኔ ኢሜጅ ክሊክ ባደርገው እንትን ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር ዲዛይን ጋር ልምጣና ይሄኛውን ነገር ክሮፕ ማድረግ ብትፈልጉ ክሮፕ ማድረግ ይቻላል ማለት ነው። ስለማድረግ ፎርማት ጋር ተመጣጣላችሁ ፒክቸር ፎርማት ጋር እንደቀድሙ መንገድ ዜን እዚህ ጋር እንደምታዩት ክሮፕ እንትላለች። ክሮፕ እንትላን ስትነፋ ስኬት ነው መቁረጥ የፈለጋችሁ ይላችኋል። ለምሳሌ የማትፈልጉት ፓርት ካለ እንዲያርጋችሁ የምትፈልጉትን ብቻ ታወጡለትና ባዶ ቦታ ላይ ዳችሁ ኢንተር ብትሉት ወር ደግሞ ክሊክ ብትታረጉ እንደምታዩት ቆርጦ ያወጣላችኋል ማለት ነው። የማትፈልጉትን ነገር በዚህ መልክ ቆርጦ ማውጣት ይቻላል ማለት ነው። ከፈለጋችሁ ለምሳሌ አጠር አጠር ያሉ ጽሑፎችን ቦክስ ውስጥ ለማስቀመጥ ወር እንዲያተኩሩባችሁ በተለይ አንዳውጡን አሁን ለማዘጋጀትም ከሆነ ኢንሰርት ትሉና እዚህ ጋር ቴክስት የሚላለ ቴክስት ቦክስ የተለያዩ ቦክሶች አሉ ትመርጣላችሁ። ይሄው ለሳምፕል ይሄን ብመርጥ እንደ አይነት ቦክስ ወደ ፈለጋችሁት ሮቴት መሆን የሚችል ቦክስ ታዘጋጃላችሁ ማለት ነው። አሁን እኛው እንዲከፍ ማድረግ ይችላል፣ ዝቅ ማድረግ ይችላል፣ ቦታ መቀየር ይችላል። እንደ ቀድሙ ደግሞ መጥቼ ቢሃይንድ ዘ ቴክስት ኦር ኢን ፍሮንት ኦፍ የሚለው ከነካካውኝ በኋላ ወደ ፈለኩት አጀስት ማድረግ ይችላል። አሁን ለምሳሌ ይሄን ብመርጥለትና እንዲባረቀው ወደ ፈለኩት ቦታ ይዤው መሄድ ይችላል ማለት ነው። ያረጋችሁን ከፈልጋችሁ ቦታ እየቀያየራችሁለት ማስገባት ይችላልላችሁ። እንደገና ሮቴት ሁሉ አርጋችሁ መንትኑን መቀየር ማዞር ይችላል ማለት ነው። ለፈልጋችሁ ታንግል እንዲያዞራችሁ እዚህ ጋር የምትፈልጓትን ጽሁፍ ማስገባት ትችላልላችሁ ማለት ነው። ይሄን ሁሉ ካደረጋችሁ በኋላ አሁን ለምሳሌ ስታንዳርዶች አሉ። በዚህ በፓራግራፍም ጽፉ በዚህና በዚህ መካከለ ያለው ስፔስ መስተካከል ይጠበቅበታል ማለት ነው። አሁን በጽሁፎች ውስጥ ያለውን ስፔሲንግ እንዴት አድርገን እናስተካክለው? ኮንትሮል ኤ ባረጋው ሁሉንም እንዲመርጥልኝ ዜን ሆም ጋር ተመጣላችሁ። ሆም ጋር ከመጣችሁ በኋላ ምንም ታስተካክሉት እዚህ ጋር ፓራግራፍ የሚላል እነዚህ የፓራግራፍ እንትኖች ናቸው። ይሄን ብነኩታው ስፔሲንግ ይደረደርላችኋል ማለት ነው። ስፔሲንግ በየጽሁፉ መሃል ስንት ላርግ ይያለን ነው። እንደምታዩት እዚህ ጋር ንስመርጥለት እሱ ከስር እየቀያየረው ነው ማለት ነው። ስለዚህ አሁን እንደምሰሩት ነገር ይለያያል። ቴክስት ምናምን ከሆነም ብዙ ጊዜ 1.15 ነው። እንደዚህ እንደ ስታንዳርዱን ካጣራችሁ በኋላ ስፔሲንጉን መወሰን ትችላላችሁ ማለት ነው። ለምሳሌ እኔ ላሁን 1.5 ላይ ዳርገውን 1.5 ማለት እንግዲህ በዚህ ስፔሲንግ ውስጥ ያለ እንት ነው ማለት ነው። ስለዚህ እዚህ ጋር ናይም እንትን አስተካክለናል። አሁን በአብዛኛው ዝግጁ ሆኗል ማለት ነው። እንዳልኳችሁ የለጀማሪዎች ቢያዘጋጁ ስለሆነ ዋናው ለማሳየት የሞከርኩት እያንዳንዱ ላይ ግን ዲቴል የሆነ ቪዲዮ በቀጣይ ሰራላችኋለሁ ማለት ነው። ይሄን ከጨረሳችሁ በኋላ ምን እንደምታረጉት ሴቭ ነው የምታረጉት ማለት ነው። ሴቭ ለማድረግ ፋይል ጋር ተመጣላችሁ ዜን ሴቭ ነው የምትልጡት። ሴቭ አስ የምትሉት በፊት የጀመራችሁ ከሆነ ነው። አዲስ ከሆነ ግን ሴቭ ተላላችሁ ማለት ነው። ሴቭ ስትሉ የተለያየ ምርጫ ይሰጣችኋል። ዋን ድራይቭ አለ። አሁን ይሄ ሌላ ቱቶሪያል ሰራበታለሁ። ፒሲው ላይ ላርከው ለዛሬ ፒሲው ላይ ይሁንልኝ ብል ኦን ዲስ ፒሲ ዜን የት ላይ ምርጫ ይሰጠኝ ዴስክቶፕ ላይ አልኩት ማለት ነው። ዴስክቶፕ ላይ ትመርጡለታላችሁ ቦታ ሴል ፎር ቱቶሪያል ልበለውን ይሆን ደብሊው ልበለው ያው ወርድ መሆኑን እንትን ለማለት እንደምታዩት እዚህ ስር ምርጫ ሰጥቷችኋል። ወርድ ዶክመንት ይላል ወር ደግሞ ዶክስ ይላል ማለት ነው። የተለያየ ዝርዝር አለው። እኛ ግን ወርድ ዶክመንት ስለሆነ የምንፈልገው እንትን በወርድ መልክ እንዲያስቀምጥ ማድረግ ይቻላል። ካልሆነ ካልፈለጋችሁ ነው ምርጫዎች አሉ ፒዲኤፍ ሁሉ አድርጎ እዚሁ ማስቀመጥ ይቻላል ማለት ነው። ስለዚህ ወርድ ካረግነው በኋላ ሴቭ እንለዋለን። አሁን ፋይላችን ተቀምጧል ማለት ነው። ሌላው ደግሞ ይሄ ነው ምንድነው ፕሪንት ማድረግ ብትፈልጉ ፋይል ጋር ትመጣላችሁ ዜን ፕሪንት የሚለውን ትነካላችሁ ማለት ነው። ዜን ለፕሪንት እንዲሆን አጀስት ታደርጉና ሳይዙ ታዙታላችሁ ፕሪንት ይሆናል ማለት ነው። እንደምታዩት ፕሪንት ባደረገው በዚህ መልኩ ነው የሚወጣው ብሎ ያሳየኛል ማለት ነው። ሌላው ደግሞ ምንድነው ይሄኛውን ወደ እንትን ወደ PDF ኤክስፖርት ማድረግ ከፈለግን ዳይሬክት አሁን ይሄ ሴቭ የሆነ ፋይል ነው ሴቭ አድርገናል።
ይህንን ግን ኤክስፖርት ማድረግ ብንፈልግ ማለት ነው። ከዛ በፊት ግን አንድ የረሳኋታለች በጣም ወሳኝ ነገር ስለሆነች አንዴ ላሳያችሁ እና እንዲህ ስራችሁን ከጨረሳችሁ በኋላ ሪቪው ጋር ብትመጡ አሪፍ ነው። ሪቪው ፓርመር ጋር ከመጣችሁ በኋላ ስህተታችሁን ይነግራችኋል ማለት ነው። እዚህ ጋር ምን ችግር አለ የሚለውን ቼክ ያደርግላችኋል። ሪቪው ጋር ስትመጡ አሁን ለምሳሌ ስፔሊንግ እና ግራመር ኢረር አለብኝ ወይ የሚለውን ቼክ አድርግልኝ ስትሉት ያደርጋል ማለት ነው። እዚህ መታችሁ ይህን ክሊክ ስታደርጉት ያለባችሁን ችግር ይዘረዝርላችኋል። እንደምት እዚህ ጋር ይጽፍላችኋል። ከዛ ደግሞ ሰጀስት ያደርጋችኋል እንትኑን አጥፋው ምናምን እያለ ማለት ነው። አሁን ስፔሊንግ ኢረር አንደኛ ተገኝቷል። ፕሩፊንግ ብሎ ምንድን ነው ያለኝ? ኖ ኢን ዲክሽነሪ። አሁን ይሄ ነገር ዲክሽነሪ ውስጥ አይታወቅም፣ ምክንያቱም ዝም ብዬ የጻፉት ነገር ስለሆነ ማለት ነው። ስለዚህ ሰጀሽንም ላይ መሰጠኝ ምንም አይነት ሰጀሽን የለውም ማለት ነው። ግን እዚህ ጋር አሁን ለምሳሌ ዶክ ለማለት ፈልጋችሁ እናንተ እንዲህ አይነት ነገር ብታደረጉ ምናምን ራሱ ሪቪው ጋር ያመጣላችኋል ማለት ነው። ይሄ ነው ችግሩ፣ የሚጻፈው እንዲህ ነው ብሎ ሪከመንድ ያደርጋችኋል ማለት ነው። ስለዚህ እዚህ ጋር እየመጣችሁ ሁሉንም ነገር ቼክ ማድረግ ይቻላል ማለት ነው። ስለዚህ አሁን የመጨረሻውን ላሳያችሁ። ሴቭ አደረግን፣ ፕሪንት እንዴት ማድረግ እንደምችሉ ለማየት ሞከርም ማለት ነው። ይሄን ነገር ደግሞ ፒዲኤፍ ብናደርገው፣ ፒዲኤፍ ለማድረግ ኤክስፖርት ትላላችሁ። ኤክስፖርቱ ምንድን ነው አሁን ከፈለጋችሁ ወደ ፒዲኤፍ ከሆነ ይሄው እዚህ ጋር ክሬት ፒዲኤፍ ይላል። ስለዚህ ክሬት ፒዲኤፍ ብለዋለሁ ማለት ነው። ስለዚህ ክሬት ፒዲኤፍ ስለው ወደ ፒዲኤፍ ይቀየርልኛል ማለት ነው። ስለዚህ አሁን ደግሞ በሌላ ጊዜ ፋይላችን ከፈለግ ነው እዚህ ጋር ትመጡና ፋይል ጋር የተቀመጡት ጋር አሁን ለምሳሌ ይኸው እዚህ ጋር እንደምትመለከቱት ፎር ቲቶሪያል የሚል ከላይ ቁጭ ብሎ አገኘዋለሁ። ኦር ሰርች አድርጌም አገኘዋለሁ ወይ ደግሞ ኦፕን ፋይል ብዬ በስሙ ማግኘት ይችላለሁ ማለት ነው። ግን ይሄ ጽሁፍ አሁን ሁሌም እላው ላይ የምጽሁፉና ከላይ ሁሌ እንዲመጣላችሁ ከፈለጋችሁ አሁን እንደምታዩት እኔ እዚህ የጻፏቸውን ይደረድራቸዋል። ግን ሁሌ ከላይ እንዲመጣ የምትፈልጉት ካለ ፒን የሚል አለ ማለት ነው። ቼና እንደምትመለከቱት ፒን ብላት ሁሌ ከላይ ትመጣለች ማለት ነው። ፒን እነክቼለታለሁ። ስለዚህ ሁሌ ከላይ አገኘዋለሁ ማለት ነው። ልክ ሪሰንት ላይ ስከፍት ከላይ ማግኘት እችላለሁ ማለት ነው። ስለዚህ በአጠቃላይ የዛሬው ቱቶሪያል ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ፣ ሰፋ አድርጌ ለመመለስ ሞክራለሁ ማለት ነው። እንዳልኳችሁ ይሄ ለቢግነሮች ብያዘጋጀሁት ነው። ወደፊት በአድቫንስ ድምመጣለሁ የተለያዩ እያንዳንዱ አይፎኖች ላይም ደግሞ አንዳንድ ቱቶሪያል ለመስራት እሞክራለሁ ማለት ነው። ቻናሉን ሰብስክራይብ፣ ሼር ማድረግ እንዳትረሱ። ስለነበረን ጊዜ ከልብ ነው የማመሰግነው። አመሰግናለሁ በጣም ቻው።